ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርብ ያለው እስከ ፍጻሜው አብረን እንቆይ። በድሬዳዋ ትናንት ዳግም እንደ አዲስ ባገረሸው ግጭት በአራት ሰዎች ላይ የመሳሪያ ጥቃት ሲደርስ ከአስር የሚበልጡ በመጠኑ መጎዳታቸውን የድሬዳዋ ድል ጮራ ሪፈራል ሆስፒታል አስታወቀ። ከሚመለከተው የመንግስት አካል ባይረጋገጥም በትናንቱ ግጭት ቦምብ መፈንዳቱን የሚያመለክቱ መረጃዎች አሉ። የድሬዳዋ ድል ጮራ ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር የሸዋስ መኳንንት ለዲደብሊው በሰጡት መግለጫ እንዳስታወቁት በትናንትናው ዕለት በከተማዋ ቀፊራና ገንደጋና በአዲስ ከተማ አካባቢዎች እንደ አዲስ አገርሽቶ የተጀመረውን ግጭት ተከትሎ በርካታ የተጎዱ ሰዎች ወደ ሆስፒታሉ መጥተዋል። ከእነዚህም አራቱ በመሳሪያ የተመቱ እንደሚመስሉ ገልጿል። ዶክተር የሸዋስ ተጎድተው ወደ ሕክምና ከመጡትና በመሳሪያ ጉዳት የደረሰባቸው እንደሚመስሉ ከገለጻቸው አራት ተጎጂዎች ሁለቱ በፍንዳታና ሁለቱ በጥይት ሳይሆን እንደማይቀር ጠቁመዋል። ምንም የሞተ ሰው አለመኖርንም አክለዋል። ጉዳት ደርሶባቸው በሆስፒታሉ የሚገኙት ተጎጂዎች ያሉበት የጤና ሁኔታ ጥሩ መሆኑን ዶክተር የሸዋስ በሰጡት መግለጫ አመልክቷል። በሌላ በኩል ትናንት በድሬዳዋ በተቀሰቀሰው ግጭት ቦምብ መፈንዳቱን የተለያዩ መረጃዎች ቢኖሩም ከፖሊስ ወይም ከሚመለከተው አካል ስለ ድርጊቱም ሆነ በማን እንደተፈጸመ ለማረጋገጥ ያደረግነው ጥረት ባለመሳካቱ በዚህ ሪፖርት ማካተት አልተቻለም። ግጭቱ በተከሰተበት አካባቢ አንጻራዊ ሰላም ቢኖርም ዛሬ ጠዋት ድረስ የመሳሪያ ተኩስ ድምፅ እንደነበር ለማወቅ ተችሏል። ከአመራር ጀምሮ አንዱ አካል አንዱን በሚከስበት ሁኔታ ውስጥ ያለው የድሬዳዋ የጸጥታ ችግር በአንጻሩ በአንዳንድ አካባቢ የተረጋጋ ይምሰል እንጂ በሁሉም ዘንድ የሰፈነው ስጋት የቀደመው ሞቅ ያለ የከተማዋ ነባራዊ ድባብ እንደራቀው ይታያል። አስተዳደሩ ችግሩን ለመፍታት እየሰራው ነው ቢልም ይህን ችግር ለመፍታት ዛሬም ቁርጠኛ የፖለቲካ አቋምና ውሳኔ የሚሰጥ እንዲሁም የሕግ የበላይነት የሚያስከብር ጠንካራ አስተዳደር መኖሩ አጠራጣሪ ነው የሚለው አስተያየት የብዙዎቹ ነው። ምንጭ ዲደብሊው።